ሩሲያም 5ኛውን ትውልድ SU-75 አዲስ ጀት ለገበያ አቀረበችም። ኢትዮጵያም በጇ ታስገባለች ተብሎም የተጠበቀ ነው። ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንዴት ናችሁ? ሩሲያም እጅግ ዘመናዊ የተባለ አዲስ ጀትም ከሰሞኑም ለገበያ ማቅረቧ ተሰምቷል። ስለዚህ አስደናቂ ጀትም ብዙ ሚስጥሮችን እነግራችኋለን። አሜሪካም ለምን ፈራችሁ? ጀቱን እንዲፈራ ያደረገው ብቃቱ ምንድነው? ሩሲያም ጀቱን ሸጥላቸዋል ያለቻቸው አግራት ዝርዝር እነማን ናቸው? በቅርቡ የተደረገው የኢትዮጵያና የሩሲያ ወታደራዊ ስምምነትም ኢትዮጵያን የዚህ ጀት ባለቤት ያደርጋት ይሆን? ጀቱ ሚስጥሮች ምንድናቸው? በሰዓት 8 ኪሎ ሜትር ይወነጨፋል? በጦርነት ላይስ ምን አይነት ተልኮን ይወጣል? ስለዚህ ጀት ፑቲን በመርቃቱ ላይ ተገኝተው ምን አሉ? ስለ አዲሱና ዓለምን ያነጋገረ ስላለው የ5ኛው ትውልድ አስደናቂ ጀት መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ያውኑ ትውልድ እጅግ ከመፍጠኑና ከመራቀቁ የተነሳ የቀጣዩን ትውልድ ስራም እየከወነ ይገኛል። ያ ቀጣይ ትውልድ 5ኛው ትውልድ ይባላል። ያ ትውልድ እጅግ ሊታመን በሚከብድ የቴክኖሎጂ ውጤት የሚታጀብ ይሆናል ተብሎ ይጠበቃል። ካልአውሮፕላን መብረር፣ ሮቦቶች መዋጋት፣ የሰው ልጅ ከስራ ማገድና ብዙ ታምሮችን ይሰራል ተብሎ ለሚታሰበው ለዚያ ትውልድም ካሁኑም የቴክኖሎጂ ውጤቶች እየተዘጋጁለት ይገኛል። አሁን ዓለም እየተጠቀመው ያለው የ5ኛ ትውልድ ወይም 5G ኢንተርኔት ሲሆን ጃፓን በ2030 የ6ኛውን ትውልድ ኢንተርኔት እንደምትጀምር ካሁኑ አስታውቃለች። ይህም ፍጥነቱም በሰከንድ ከአንድ ጂቢ በላይ ይሆናል ተብሏል። የቴክኖሎጂ ውጤቶች ብዙ ናቸውና አንዘረዝራቸውም። ዛሬ ልናደርሳችሁ ወደድነው መረጃም ሩሲያም በዚህ ሳምንት ስላስመረቀችው SU-75 ስለተሰኘው የ5ኛው ትውልድ አስደናቂ ተዋጊ ጀት ነው። ይህ እጅግ ፈጣንና ዘመናዊ የሆነ ጀት ቭላድሚር ፑቲን በተገኙበት የማይታመን የአየር ላይ ትዕይንት አሳይቷል። ይህ አዲስ ዲዛይን ሩሲያም ዓለም አቀፉን የጀት ገበያ እንድትቆጣጠር ያደርጋታል ሲል የዘገበው ብሬኪንግ ዲፌንስ ነው። ይህ የሩሲያው SU-75 የ5ኛው ትውልድ ምርትም የስዊድኑን JAS-39EF ግሪፕን፣ ሎክሄድ ማርቲን F-35 እና የቻይናውን J-35 ጀቶችን በካልቾ ብሎም ከገበያው እንደሚያስወግዳቸውም እየተነገረ ይገኛል። ከነዚህ ጀቶች ጋር ሲነጻጸር SU-75 ዋጋው ኪስ አይጎዳም። ባለሁለት ሞተሩ ሱኮይ SU-75 ከ5ኛው ትውልድ ምርቶች ውስጥ ለገበያ የቀረበ ብቸኛው ጀት ነው። እጅግ የረቀቀ የቴክኖሎጂ ውጤት እንደሆነ የተነገረለትን ይህንን ጀት ለመግዛት በርካታ ሀገራት እያዘዙ ይገኛሉ። እስካሁን ድረስ 78 ጀቶች እንዲሰሩ ትዕዛዝ እንደተሰጠ የብሬኪንግ ዲፌንስ መረጃም ያመለክታል። ሩሲያም ይህንን ዘመናዊ ጀት ለህንድ በርከት አድርጋም የመሸጥ ፍላጎት እንዳላት ተነግሯል። ይህም ህንድ ከቅርብ ጊዜ ወዲህ የሩሲያ ባላንጣ በሆነችው አሜሪካ ላይ የያዘችውን አቋም በሚመለከት የተበረከተ ዳረጎት ነው ተብሏል። የሩሲያም ይህ ምርት በውጭ ኤክስፖርት ላይ የተመሰረተ መሆኑም ይታወቃል። ተዋጊ ጀቶችን በመሸጥና በማምረት ሩሲያን የሚስተካከል አገር እንደሌለም ይታወቃል። ዱባይ ይህንን ምርት እንድታገኝ ከሩሲያ ጋር ቀደም ብላም ንግግር ጀምራ የነበረ ቢሆንም በ11ኛው ሰዓት አሜሪካ ከዱባይ ጋር የነበራትን የጦር መሳሪያ ሽያጭ ስምምነት በመከለስም F-35 ጀትን ዱባይ እንድታገኝ በማድረግም ስምምነቱን ውሃ ቸልሳበታለችም። የዚህ ጀት በረከት ይደርሳችኋል ተብሎ ከሚጠበቁት ሀገራት መካከል አርጀንቲናም፣ ቪየትናም፣ ህንድና ሌሎችም ጸረ አሜሪካ አቋም ያላቸው ሀገራት ናቸው የተባለ ሲሆን ከአፍሪካም ኢትዮጵያም ልታገኝ የምትችልበት እድል ሰፊ እንደሆነ ተነግሯል። በተለይ ኢትዮጵያና ሩሲያ በቅርቡም ወታደራዊ ስምምነት ማድረጋቸውን ተከትሎም በሽያጭ ስምምነቱ ላይ የዚህ ጀት ስም ሳይጻፍ እንደማይቀር ተነግሯል። ይህ ጀት ልክ እንደ F-35 ሁሉም ዓለምን ሊቆጣጠር እንደሚችልና በቅርቡም በሁሉም ጓዳ የሚገባም ማስፈራሪያ እንደሚሆን ይጠበቃል። የሙከራ ጊዜውን በሁለት ዓመት ውስጥ ያጠናቅቃል ተብሎ የሚጠበቀው ፑቲን ተሰዋሪው ሲሉ የጠሩት SU-75 ጀትም ዲዛይን የተደረገው በአሌክሲ ቡላቶቭ ነው። ዲዛይኑም መነሻ የተደረገው SU-57 ተዋጊ ጀትን መሠረት አድርጎ እንደሆነ አሌክሲ ቡላቶቭ ማክሰኞ ሐምሌ 13 ጀቱም ለእይታ በቀረበበት ዕለት ገለጻ አድርጓል። ሲስተሙ ሁሉም ሱፐር ኮምፒውተር ቤዝድ እንደሆነ የተነገረለት
ጀቱም ራዳር ሰብሮ የሚወጣበት ራዳር ክሮስ ሴክሽን የተባለ አዲስ ቴክኖሎጂ ተከተመለት ነው። ከሌሎች አንጻር ሲታይ ብዙም ውስብስብ ያሰራር ሂደትን አለመከተሉ ከወጪና ከጊዜ አንጻር ተመራጭ ያደርጓል። በዚያ ላይ SU35 እና SU57 ለሁለት የሚይዙትን ጭነት ብቻውን ዋጥ አድርጎ የሚያዝብቃት አለው። የመጫን አቅሙ እጅግ ከፍተኛ ነው የተባለ ሲሆን እስከ 16000 ፓውንድ የሚመዘን ፈንጂ አዝሎ ከደመና በላይ እንደ መብረቅ መምዘግዘግ ይችላል። አሁንም ከሌሎች ጋር ሲነጻጸር የነዳጅ ፍጆታው እጅግ አነስተኛ የሚባል ሲሆን የነዳጅ ታንከር ሳይጠቀም በውስጡ በተሰጠው ነዳጅ ብቻ በሰዓት 1800 ማይልስ ይወነጨፋል። የዲዛይን አባላቱ እንዳሉት ጀቶም ከርፋፋ ክንፍ እንዳይኖረው በማሰብም በቪ ሼፕ ዲዛይን የተደረገ ሲሆን ጅራቱም ቀጥ ያለ እንዲሆን ታስቦ ዲዛይን የተደረገ ነው። እንደ ባለሙያዎቹ ገለጻ ይህ የጸረ አውሮፕላን ራዳሮችን ሰብሮ እንዲገባና በፍጥነት እንዲወረወር ይረዳዋል ብሏል። አሁን የተዘጋጁት ባለ አንድ ካፒቴን ወይንም ባለ አንድ ወንበር ሲሆኑ ወደፊት እንዳስፈላጊነቱ ባለ ሁለት ወንበር ተደርገው እንደሚሰሩ ባለሙያዎቹ አስረድተዋል። ይህንን ተከትሎ ህንድ ባለ ሁለት መቀመጫ ተደርገው እንዲሰሩላት ማዘዟ ታውቋል። ህንድ እነዚህን ጀቶች የባህር ክልሏን ለመጠበቅ እንደምትጠቀምባቸው አስታውቃለችም። ይህ ጀት የሩሲያው ቁጥቡ መሪ ቭላድሚር ፑቲን በተገኙበትም MKS 2021 ኢንተርናሽናል አቪዬሽን ኤንድ ስፔስ ሳሎን በተባለ ፕሮግራም ላይ ትርኢት ያሳየ ሲሆን ፑቲን ልባቸውን እንዳቆመውና ሩሲያም በአቪዬሽኑ ዘርፍ በዓለም ተወዳዳሪውና ስለመቀጠሏም ዋስትና መሆኑን ተናግረዋል። SU 75ም የጀቶች አቦ ሸማኔ ሲሆን የትኛውም ጀት በሱ ፍጥነት ልክ መወንጨፍ አይችልም። ዓለም አቀፍ ሚዲያዎች የጀቱን ፍጥነት በሚመለከት በፊት ገጻቸው ላይ ሱፐር ስፒድ ሲሉ ገልጸውታል። እስካሁን የ5ኛውን ትውልድ ጀት የታጠቀችው አሜሪካ ስትሆን ሩሲያም ብቸኛው የ5ኛው ትውልድ ምርቷም ይህ SU 75 ብቻ ነው። ይህም ቢሆን SU 75 የአሜሪካም 5ኛ ትውልድ ምርቶችን በሁሉም ነገር የሚያስንቅ ነው። ይህ ቅንጡ ጀትም የሁለት ዓመት የሙከራ ጊዜውን ካጠናቀቀ በኋላ ለሸማቾች ደርሶ አገልግሎት መስጠት የሚችለው በ2026 እንደሆነ የቢዝነስ ኢንሳይደር ዘገባ ያመለክታል። ኢትዮጵያም በአሁኑ ወቅትም ኤፍ 16፣ ሚግ 23፣ ሚግ 27፣ ኤስዩ 25፣ ኤስዩ 30 እና ኤስዩ 27 ፍላንከር የተባሉ ራሽያ ሰራሽ ተዋጊ ጀቶችን አስቀድማ ታጥቃለችም። በአሁኑ ሰዓት የኢትዮጵያ አየር ኃይል ኤስዩ 27 የተባሉትን ጀቶች የታጠቀ ሲሆን አንዱም ኤስዩ 27 ፍላንከር ጀት ለግጥሚያ ሲወጣ 8 ሚሳኤሎችን፣ አርቢኬ መትረየሶችንና ረጅምና አጭር ተምዘግዛጊ አረሮችን የመሸከም ብቃት አለው። ይኸው ታምረኛ ጀትም በአንድ ሰዓት ውስጥ ከ3000 በላይ ኪሎ ሜትር ሳያቋርጥ በሰማይ ላይ ይምዘገዘጋል። የጄቱ ክብደት 30450 ኪሎ ግራም ሲሆን 940 ኪሎ ግራም መሳሪያ መጫን ይችላል። የኢትዮጵያ አየር ኃይል ከዚህ በተጨማሪም ራሽያ ሰራሽ MIL MI-24 የተሰኘው 8 ሰው መጫን የሚችሉ አደገኛ ተዋጊ ሄሊኮፕተሮችንም ታጥቋል። በዚህ ላይ አየር ኃይሉም ዓለም የሚሳሳለት የሚግ 23 ባለቤትም ነው። ሶቪየት ሰራሹም ሚግ 23ም ከእይታ ውጪም ቢዮንድ ቪዥዋል ሬንጅ የሆኑ ሚሳይሎችን ታጥቆም በተጠንቀቅ የሚገኝ ነው። ኢትዮጵያም በዚህ ወቅትም በአጠቃላይ ከ92 በላይ የጦር ጀቶችና አውሮፕላኖች ያሏት ሲሆን ከነዚህም ውስጥ 24 ተዋጊም፣ 20 መለማመጃም፣ 9 ማጓጓዣም፣ 33 የጦር ተዋጊ ሄሊኮፕተር፣ 8 አጥቂም ልዩ አንቶኖቭ አውሮፕላኖች ናቸው። በዚህ አቅሟም ኢትዮጵያም በአየር ኃይሏም ከአፍሪካም አራተኛ ደረጃ ላይ ተቀምጣለችም። ኢትዮጵያም በአሁኑ ሰዓትም እጅግ አደገኛ የአየር ኃይል ካላቸው ሀገራት መካከል ትመደባለችም። በተለይ አይደለም ግብፅና ሱዳን ኔቶ የሚፈራው የኤስዩ 27 ጄቶች ባለቤት መሆኗም ማንም ደፍሮ እንዳይናገራት ያደርጋታል። ከሰሞኑም የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ እንደገለጹትም የህዳሴውን ግድብ 24 ሰዓት እየጠበቁት እንደሚገኙም አስታውቋል። በሰዓት እስከ 2500 ኪሎ ሜትር የሚምዘገዘገው ኤስዩ 27 ጀትም ኢትዮጵያም ግብፅን ለመደብደብ ብትጠቀምበትም ከአንድ ሰዓት ባነሰ ጊዜ ውስጥ ኢላማውን መጥቶም መመለስ ይችላል። አሁን ሩሲያም ለገበያ ያቀረበችውና ኢትዮጵያም የማግኘት እድሏም ሰፊን የተባለለትም ኤስዩ 75 የ5ኛው ትውልድ ጀትን አየር ኃይላችን የሚያገኝ ከሆነ ምናልባትም ከአፍሪካም የአራተኛነት ደረጃውም ወደ አንደኝነት ሊያመጣው ይችላል። አበቃን። ሀገራችንን ዳሯን እሳት ማሏን ገነት ያድርገልን። ቻናላችንን ሰብስክራይብ በማድረግ የደውል ምልክቱን እንዲጫኑ በማስታወስ ሰናይ ጊዜን ተመኘን።